ሰላም ጤና ይስጥልኝ እንዴት ናችሁ ያቦጊዳ ሚዲያ ተከታታዮች በዛሬው ቪዲዮአችን እንዴት አድርገን በቀላሉ የኢንተርኔት ስፒዳችንን ማፍጠን እንደምንችል አሳያችኋለሁ ለቻናላችን አዲስ ከሆናችሁ Subscribe ማድረግ እንዳትረሱ እሺ የቻናላችን ቤተሰቦች የዛሬው ቪዲዮአችን ለሁላችሁም እንደሚጠቅማችሁ ተስፋ አደርጋለሁ ውጪ ሀገርም ይሁን ኢትዮጵያ ውስጥ ላላችሁ አሁን ማሳያችሁ ቪዲዮ በጣም የሚጠቅማችኋል ብዬ አስባለሁኝ በጣም ቀላል ስቴፖች ነው ያሉት በመጀመሪያ እዚህ ጋር ኮኔክት ወዳደረግንበት የዋይፋይ ምልክት ወዳለችበት ቦታ ላይ እንመጣለን እንደምታዩት አሁን እኔ ኮኔክት አድርጌያለሁኝ ሶሊ ሚሊዮን ኔትወርክ ላይ ኮኔክት ሆኗል ከዛ የዋይፋይ አይከኑ ያለችበት ቦታ ጋር እንመጣና አንዴ ራይት ክሊክ እናደርግበታለን ከዛ እዚህ ጋር የምትመለከቱትን ኦፕን ኔትወርክ ኤንድ ሼሪንግ ሴንተር የሚል አለ እሱን አንዴ ክሊክ እናደርጋለን ከዛ ይሄን የምትመለከቱትን ዲያሎግ ቦክስ ይከፍትልናል እዚህ ጋር የምታዩት ይወላችሁ አክሰስ ታይፕ ይልና ኢንተርኔት ይላል ከዛ ኮኔክሽን ብሎ ሶሊ ይላል የኔ የዋይፋይ ስሜ ሶሊ ስለሆነ ነው የእናንተ ግን ኮኔክት ያደረጋችሁት የዋይፋይ ስም እዚህ ጋር ይመጣላችኋል እሷ ጋር አንዴ ክሊክ እናደርጋታለን ከዛ ይሄ የምትመለከቱት ዲያሎግ ቦክስ ይከፈታል ይህ ቦክስ የዋይፋይ ስታተሳችንን የምናይበት ቦታ ነው እዚህ ጋር ነው የዋይፋይ ስፒዳችንን የምናየው ከዛ ከታች እዚህ ጋር እንደምትመለከቱት ፕሮፐርቲስ ሚል አለ እሱን አንዴ ክሊክ እናደርጋለን ከዛ የዋይፋይአችንን ፕሮፐርቲ ከፍትልናል እዚህ ጋር እንደምትመለከቱት ኢንተርኔት ፕሮቶኮል ቨርዥን 4 ICP IPv4 ሚል አለ እንደምትመለከቱት አሁን የሱ ፕሮፐርቲ እዚህ ጋር ኦፍ ነው ወይም ዲሴብል ነው እንደምታዩት እዚህ ጋር ከዛ እዚች ጋር ያለችዋን ራይት የምትለዋን ቲክ የምትደረገዋን በተን አንዴ ኦፍ አድርገን ድጋሚ ኦን ስናደርገው እንደምትመለከቱት እዚህ ጋር ፕሮፐርቲስ የሚለው አክቲቭ ሆኖልናል ከዛ እዚች ጋር መተን ፕሮፐርቲስ የምትለዋን አንዴ ክሊክ እናደርጋታለን እዚህ ጋር አይፒ ነምበራችንን እንድናስገባ ነው የሚጠይቀን ዛሬ ግን እኛ ኢንተርኔታችንን ስለሆነ ማፍጠን የፈለግነው እዚህ ጋር ዲኤንኤስ ሰርቨር ነው የምናስገባው እዚህ ጋር የምትመለከቱት ኦፕቴን ዲኤንኤስ ሰርቨር አድሬስ አውቶማቲክሊ የሚል አለ ከዛ ከታች ዩዝ ደ ፎሎዊንግ ዲኤንኤስ ሰርቨር አድሬስ የሚል አለ ከታች ያለውን እንመርጠዋለን ዩዝ ደ ፎሎዊንግ ዲኤንኤስ ሰርቨር አድሬስ የሚለውን ከዛ እነዚህ ሁለቱ ቦክሶችን እንድንሞላ ያስገድደናል የመጀመሪያው ፕሪፈርድ ዲኤንኤስ ሰርቨር የሚል አለ እሱ ጋር አሁን የምሞላውን ቁጥር ትሞላላችሁ አንድ እናደርጋለን የሚቀጥለው ቦክስ ላይ ክሊክ እናደርግና አንድ ወይም ደግሞ በኮምፒውተር ለምትጠቀሙ ቀስቱን የኮምፒውተራችሁን የቀኝ ቀስት በመንካት ማድረግ ትችላላችሁ አለበዚያም መሀል መሀሉ ላይ ክሊክ እያደረጋችሁ ማድረግ ትችላላችሁ ለምሳሌ አሁን በኪቦርድ ይኸውላችሁ የሚቀጥለው ላይ ታደርገው ወደ የሚቀጥለው ቦክስ ይመጣልኛል አንድ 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 ብለን እንሞላለን አራት አንዳንዶችን እንሞላቸዋለን ፕሪፈርድ ዲኤንኤስ ሰርቨር የሚለው ቦታ ላይ ከዛ ከታች ኦልተርኔቲቭ ዲኤንኤስ ሰርቨር የሚል አለ እሱ ጋር እንመጣና የመጀመሪያው ላይ አንድን እንሞላለን ቀጥሎ ዜሮ እናደርጓለን ቀጥሎ ዜሮ እናደርጓለን የመጨረሻውን አንድ እናደርጓለን አሁን በጣም ፈጣን የሆነ የዲኤንኤስ ሰርቨር ሞልተንለታል ማለት ነው ከዛ በኋላ እዚች ጋር መተን ኦኬ እንላታለን ከዛ የኛውን ቦክሱን ዲያሎግ ቦክሱን ክሎዝ እንለዋለን የኛውንም ክሎዝ እንለዋለን አሁን በጣም ፈጣን የሆነ ኢንተርኔት ይኖረናል ማለት ነው አሁን ያሳዩአችሁ የኮምፒውተራችንን ዋይፋይ እንዴት አድርገን ማፍጠን እንደምንችል ነው ቀጥሎ ደግሞ ዲስክሪፕሽን ቦክሱ ላይ በማስቀምጥላችሁ አድሬስ እንዴት አድርገን የሞባይላችንን ዋይፋይ ማፍጠን እንደምንችል አሳያችኋለሁ አይ ሆፕ ይሄ ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁኝ ለቻናላችን አዲስ ከሆናችሁ Subscribe ማድረግ እንዳትረሱ የላይክ በተኗንም ተጫኗት ፒስ